بابلون بسالون جن هيا هولت تامت بمدرك مقويت اليوم تياتر هونو استي دنو وستو يهلو فري نجر ندقوية درقو جن إنيا لات قالو يفلقالو نزا سووش بتقام ببزو نجر نا مكنيات هلات شويا مكنيات سيرالو እዛ የነበረው ፕሮግራም ህዝቡ ኦዲየንሱ ይሄንን ፕሮግራም እናየዋለን ብሎ ከመስሪያ ቤቱ የአመት ፈቃዱን እየወሰደ ምን ያለ ነበርም ይጠብቀው በፕሮግራሙ መሰረት ግን ፌል አደረገ ይሄ ሁሉ እንግዲህ ምንድነው የተዳደር ችግራችን ነው እኛ ጋር ችግሩ እንጂ ምንም አላጣንም ከነሱ የበለጠ ሪሶርስ እንዳለን አቃለሁ ምንም ማለት ሁሉን ለኔ ለኔ ለመቦጥቦጥ መስረቅ ምናምኑ ሳኩ ላፕቶፕ እንትናቸውን ብስክሌት ላይ አድርገው ዞሮ መተው ምን ገላቁመው ሞባይል ላፕቶፕ ምናምን ቁጭ አድርገው ነው የሚሄዱት ማንንም የሚነክ ማንንም አይነካ سلام تنستلن ودنيا تي في ادماچ ተመልካቾች እንደምናላችሁ ይህ የኛ እንግዳ የሰኞው ፕሮግራማችን ነው በዛሬው የኛ እንግዳ ፕሮግራማችን ተዋናይ ጌታቸው ስለሽ እንጂላችሁ ቀርብ ያለውኝ ከሳቸው ጋር የማደርገውን ጨዋታ ውይይት የህይወት ተሞክሮ እንዲሁም ደግሞ በስራቸው ዓለም የገጠማቸው አንዳንድ ነጥቦችን በማንሳት እንወያያለን እናንተ ማብራችሁ እንድትቆዩ ኮዲው የጋበስኩኝ መናፍሳህኝ መልካም ጊዜ ሆነልን ተዋናይ ጌታቸው ስለሽ ጥሪና ክብረ ስለመጣህ ግዚህ መስዋዕት አድርገህ ከኔ ጋር ለመወያየት ፈቃደኛ ስለሆንክ ደግሞ እጅግ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እንኳን ደህና መጣህ። እንኳን ደህና ቆያችሁኝ። እንግዲህ ረጅም አመታትን በትወና ውስጥ አሳልፈሃል። ብሔራዊ ቲያትር ብዙ የጥበብ አፍቃሪያኖች ያውቁሃልና ከ40 አመት በላይ ይመስለኛል ባልሳሳት ረጅም ጊዜ ውስጥ ነው በትወና ውስጥ ያሳለፍከው። እንግዲህ የ40 አመቱን የህይወት ጉዞህን እስቲ ባጭር ባጭሩ አስቃኘን አቶ ጌታቸው ማን ነው የሚለውን እንጀምር እስቲ ያው እንግዲህ የፕሮግራማችሁ እዚህ ድረስ ጋብዘኝ ስለመጣሁኝ እጅግ በጣም አመሰግናለሁ በተመልካቹ ስም ይሁንና እኔ ያው በኢትዮጵያ ብሔራዊ ቲያትር ከ47 አመት በላይ አገልግያለሁ በዚህ አገልግሎቴ በመጀመሪያ በሶሻሊዝም ስርዓት ውስጥ በነበረበት ወቅት የእድገት በህብረት የውቀትና የስራ ዘመቻ በሚል ፕሮግራም ወደ ገጠሪቱ ኢትዮጵያ ወጥተን ገበሬዎችን በማደራጀት በማንቃትና በማስተጠቅ አልፎም ተርፎ የገበሬ እንትኖችን መሰረተ ትምህርትን በመስጠት እና ሴቶችን በማደራጀት ከፍተኛ ሚና ተጫውተናል እና በሱም በመሳተፌ እኔ እጅግ በጣም ወክቶ በጣም ነው ደስ ያለኝ ማህበረሰቡም በጣም ይቀበለው ስለነበረ እጅግ በጣም ነበር ምራካው ኢቭን ቋንቋዎቹን እንኳን የመሰረተ ትምህርት በአማርኛ ቋንቋ ነበር የሚሰጠው ማለት ቅርጹ ፊደሉ በአማርኛ ሆኖ ግን በኦሮምኛ እኛ ራሳችን እየተማርን እናስተምርበት ነበር በዛ ቋንቋ በጣም እኔም ለምጄ ምን ካልኩ በኋላ እዚያው ከተመለስኩ በኋላ የሚያናግር ሰው ስላል ነበር በወቅቱ እየተረሳ ኢሊባቡር መቱ ኖጳ የሚባል በአሉ ግርማ የተወለደበት አካባቢ ነው ነበርና እጅግ በጣም ደስ ብሎን ስራችንን በአጠናቀን መጣን እዚህ ከክብር ፕሬዝዳንቱ ሽልማቱን አገኘን ከዛም በዚህ በብሔራዊ ቲያትር አንድ የቅስቀሳ ቡድን ነበር በዛ ውስጥ ገብተን መዘማች መዘምራን ከሙሴ ነርሲስናል ቫንዲያን የሚሰሩት ኳየር መዝሙር ነበር በአጋጣሚ ነው ትንሽ ፍላጎት ወደዛም ወደ አርቱ ላይ ስለነበረብኝ ወደዛ እንድገባ አስገደደኝ ያ ምክንያት ሆነኝ ወደዛ መግባት እና እዛ ሰልጠኜ ብዙ መዝሙሮችን ከሙሴ ነርሲስ በሚሰጡት ትንጋር ቆየሁኝ ከዛም ወደ ቲያትር ቤቱ የስልጠና እጭቶናን ኮርስ የሚባል ነበር በዛ ውስጥ ገባው ስንት አመት ነበር ያኔ እንግዲህ ዘመቻ የዘመትኩት በ17 አመቴ ነው
ከዛ ምናልባት 1920 አካባቢ ሆናለሁ እዚህ ስመጣ ና 20 አመት ነው የጀመርኩት ለማለት ይችላል እና ያ በኮርሱ ላይ ተካፍለን እንደጨረስን የሁለት አመት ኮርስ ተሰጠ መምህሮቻችን ብዙ ተዋቂዎች የነበሩ ናቸው እነ ደበበ ሸቱ ወጋየው ንጋቱ ጸጋይ ገብረመድን አቶ መንግስቱ ለማ ሁሉ ነበሩ እና በወቅቱ የሚሰጡን ነበርና ትልቅ ትምህርት ነበር የሚሰጠን እና እሱን ጨረስን ከዛው ደሞ ወደዛው ቀጠልኩኝ ወደ ቲያትር ቤቱ ቲያትር እየሰራን እንትን ማለት የመጀመሪያ የሰራሁት ቲያትር ምን ነበር ፊልሚያ የሚባል ቲያትር ነው ፊልሚያ የቃላት ቲያትር ሲጫወት ነው ሙዚቃ ድራማ ግን ደማችን የሚባል ላይ ነው ጀመርኩት እዛ በብሔራዊ ቲያትር ቀጥሎ ፊልሚያ የሚባል ቲያትር ነበር እሱ ነው በቃላት የመጫወት የወጣት ሆኜ የስኳድ የሆነ ስኳድ ሆኜ የምጫወተው ነገር ነበር አፋይን ጓድ ምናምን እንደዚህ አይነት እንትን ነበር በጣም አለርት ሆኖ የሚጠብቅ የሚያይ ምናምን እንደዚህ አይነት የሆነ ካራክተር ነበር ደስ ይለኝ ነበር ስንስ ጫወት በጣም ደስ ይላል ምን ያህል ቲያትሮችን ተጫወትክ እንግዲህ ከ በመሪነትም በአጋርም ሆኜ ተጫወትኩባቸው በአጠቃላይ ወደ 47 የሚሆኑ ቲያትሮች ይሆናሉ እስካሁን ድረስ በጣም የምትወደውና ከህዝቡ ጋር አስተዋወቀኝ የምትለው አንተ ራስ በጣም ደስ የሚል ገጸ ባህሪ የተጫወትክበት የትኛው ቲያትር ነው? አንድ ጡት የመላኩ አሻግሬ ቲያትር የነበረው በተክሌ ደስታ የተዘጋጀ ቲያትር ነበረ እና እሱ እነ ዓለም ፀሐይ ወዳጆ፣ ጌትነት እንየው፣ ዘነበች ጭራቀረሽ መሳሰሉ ሁሉ በጣም የሳተፉበት የነበረ ወጋየው ንጋቱ ሁሉ ይሰራበት ነበር እና በሱ ቲያትር ላይ አንድ ገጸ ባህሪ የምጫወተው የጌትነት ከመጫወተው አንዱ ገጸ ባህሪ የሱ ጓደኛ ሆኜ ነበር የምጫወተው እና ጓደኛሞች ሆነን ስንጫው እንትን ስንሰራ ስንኖር ማለት ነው በካራክተር ውስጥ ስንኖር ሊያጣሉት ይሞክራሉ በሆነ ጉዳይ ሌላ ካራክተሩ ብዙ ስቶሪው በሌላ በኩል ቢታየም ግን እኛ ሊያጣሉ ይፈልጋሉ እነዛ ሰዎች በጣም በብዙ ነገር እና ምክንያት አላቸው ያ ምክንያት ሴራ አለው እና በዛ ሁኔታ እኔን በማቅጥላላት እንደዚህ ምናምን በሙሉ ይነገራል ምናምን ለሱ ይነግሩታል እሱ ደግሞ እንዴት ያደርግብኛል እንደዚህ ይላል እኔም እሱን እንዴት እንደዚህ ያደርገዋለሁ ምናምን ሳንገናኝ እንደዚሁ በቃ ልክ እስከ ሰርጋችን ድረስ ሰርጉ የሱ ሰርግ እስከደረሰ ድረስ እኔ በቃ እኔ በዚህ ነገርም ላይ አልገኝም በሱ ላይ ምናም ብዬ ሻንጣውን ይዤ ከቤት ሰወጣ ምናምን የሚያሳይና በጣም ኃይለኛ ትራጀዲ ነው ግን በዛው ውስጥ እንደነው ይሄንን እንትኑ ለመርሳት ሰዎቹ በመጠጥ እየጋበዙኝ እንትን ስል እየተናደደ ሲብብስጭት ምናምን የሆነ ካራክተር የሚሰጠው ነገር ነበርና እሚለው እንትን አለ ከንዴቱ በኋላ በቃና ህዝቡ ሁሉ በቃ አውና እሚለውን ድምጽ በቃ በጣም እንትን ይያለ በውጪ ሁሉ እስቲ በላታ እንዴ ከትንሽ በቃ ቀንጨፋርጋ ነበረም ማለት ጥጥ በቃ ካታ ና ንዴት ብስጭቱ ምናምን አይነት ነገር እንደዛ በማለት ነበር መጫወተው እሱ እጅግ በጣም በብዙዎች ዘንድ በጣም ያሳዝነና ያሳዝንም ነበረ ያሳዝናል የኔ እንትኑ እና ያሳዝናል ግን እንደዚህ በመጠጥ መንፈሱም ደሞ ያን አይነት ባህሪ ማውጣቱም ራሱ ያስ እንትን እቺ ሆነች ቀመም እንትኗ ደስ ትላቸዋለች አመሉ ሰውየው እጅግ በጣም ደስ ይላል እኔም ወደ ኋላ ወሰርከኝ እኮ እዛት ቁጭ የታደምኩ ያህል ነው ተሰማኝ እንግዲህ ከቲያትሩ ጎን ለጎን ደግሞ ብዙ ፊልሞችንም እንደሰራ አቃለሁኝና እስቲ ከፊልሞችስ ምን ያህል ፊልሞች ሰራ? የትኛው ነው በጣም ውጥት ያለው? እንግዲህ በርካታ ወደ 20 ምናምን የሚቆጠሩ የቪዲዮ ፊልሞችን ሰርቻለሁ፣ የቴሌቪዥንም ድራማ ሰርቻለሁ። ሬዲዮን ተውኔትም በጥቂቱ ሬዲዮ ብዙ አልሰራሁም ጥቂት ናቸው። እና ከሰራሁባቸው በቪዲዮ ድራማዎች
ميزوتشو ميبالتي فيلم نبر السون بتام دسبلو إنه يتجاوت كتم لنم بسوم فيدباك ويم ملاش بتام ترو تنا يتسطين بس أبات وانه نو يتجاوت كو يتجاوت كت من ناتي يوعي لتشم هابتام نور كتنو جن سون بكا يا سلا سوا غابتشا لما درق ما درقو ترات فلاقو توان لجتوان لما موالات بوقت وقت ያለው ሰው ያለው ችሎታ ያለው ሰው ጋር እንድትገናኝ በቃ ዋናው ወደ ሌላ ቦታ እንዳትውል የሚያደርገ እንት ነበር እና በጣም ደስ ይለኝ ብዙ ሰው ደስ ይለኝ የወደደው ነው አንተ ያልወደድከው ገጽ ባህሪ ይሰጣህ ነበር ፍጹም ይሄን ነገር መስራት አልነበረብኝም የምትለው ካለፈው በኋላ ገጥሞ ያቃል አዎ ጥያቄው ትክክል ነው አዎ بزامنا أي يلينيم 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 أي يلينيم جد بس وش لاي قاله هنين دزينة نجار زي كنت ياكش بالي لش سوتش لاي لا من دزي سرّه من عمني ميلو ميكوتش سوتش دارو أكله نلاقي جن على قط كتشي هي متشوط عن نبرة بهم يالس إنه يو قادني يلا أوكي أي بقادني نساهون እስከ ዛሬ መልካም ሰናይ ገጽ ባህሪ ነው የምትጫወተው በዚህ ቦታ ላይ ግን ክፉ ሆነ ተጫውታል እና ለምን እንደዚህ ያንተን የገጽ ባህሪ ለውጦች ነው እንጂ በራሴ አልቆጭበትም ለምን ቫራይቲ መኖር አለበት የተለያየ አጫውት መጫወት አለበት አንድ አክተር እሺ እንግዲህ ከ47 ዓመት በላይ በኪነ ጥበብ ውስጥ ነው ያለው በትወና ይሄንን ሁሉ አመት አሳልፈህ አሻራህን አስቀምጠሃል ህዝብ ዘንድም ተወዳጅነትን አትርፎልሃል የምሰራቸው ስራዎችና እንግዲህ አሁን ስትመለከተው ይሄ የኪነ ጥበቡ ዘርፍ በተለይ ቲያትሩና ትወናው የሚፈልግበት ደረጃ ላይ ደርሶ ብለህ ታስባለህ በራሱ አካሄድ ሁለቱም የራሱ የሆነ እንትን ነው አቅጣጫ አላቸው ማለት ቲያትሩም ቲያትርን የሚያፈቅር ኦዲየንስ አለ የሚወደው ራሱን ችሎ በጣም ቲያትርን ማየት ነው ነው ደስ የሚለኝ ነገር የሚል ሰው ብዙዎች አሉ። ፊልምንም ደሞ ፊልም ያው ቀንበርበር ብሎ በብዙ ነገር ከብዙ ድካም በኋላ የሚመጣ ነገር ነው እና እሱ ሲታይ ያው ቁጭ ቤትም አቅጣጫ አሁን ዛሬ ሚዲያው በጣም ሰፊ ነውና በብዙ አቅጣጫ ስለሚያየው እንትን ይላል ወደ ቲያትር ቤትም ብዙም የማይመጣበት ሊኖር ይችላል ምክንያቱም ስራውን እየሰራ እዛ ያንን ይከታተላል ምናምን እንደዚህ አይነት ነገር ሊሆን ይችላል አንዳንዱ ያው ቴሌቪዥን ድራማ እንትኖችም ቢሆን ቤትም ቁጭ ብሎ ያይዋል ቲያትርን ግን በሰዓት ውስጥ ገደብ ውስጥ ነው መጥቶ ለሚችለው ያቺ ደሞ ጊዜ ምናልባት ለሱ ምናልባት በጣም ለብዙዎቹ እንትን ላይሆን ይችላል የሌላ ይሻማቸዋል የሶሻል ላይፋቸውን ሆኖም ግን እንደምንም አድርጎ ያው ቲያትሩ በተደጋጋሚ ስለሚሰራ አንድም ቀንም አድርጎ ይመጣል በጣምም የሚወደው በየሳምንቱም የሚመጣ አለ አሁን በባቢሎን በሳሎን የምናየው ነው ስንት ወደ 70 ምናምን ትይንቶችን ማለት ፕሮግራሞችን እንዳየ የነገረን አንድ ኦዲየንስ አለ ያጫወተን እንደው እናየዋለንም ሲገባ ለምደነዋል ሰውየውና ሁሉ ጊዜ መጥቶ እንደሳቀ ነው በቃ የሚሄደው ለራሱ ጥሩ ቴራፒ እንደሆነ ይገባኛል ባቢሎን በሳሎን እንግዲህ አነሳው በዛው ወደሱ እንግባና ወደ 20 ምናምን አመት ነው አይደል መድረክ ላይ ቆየ 22 አመት 22 አመት መድረክ ላይ ቆይቷል ምንም ቀን ሳይቋረጥ አዎ ያን ሁሉ ጊዜያት ውስጥ ነበርክበት በርግጥም ያን 22 አመት ውስጥ ሳይሆን በ18 16 አመት ውስጥ ነበርኩኝ በፊት በቴክኒካል እንትም ውስጥ ነበር መሰራው በሱ አስተባባሪ ዝግጅት አስተባባሪ ምናም ሆኜ ነበር መሰራው አንድ ባለሙያ ከዚህ ዓለም በሞት ስለተለየ የሱን ገጽ ባህሪ ገብቼ እንድሰራ ተደረገ ቢሆንም 10 ምናምን ማስኮ ረጅም ነውና ያው ከቡድኑ ጋር አብረን ነን የነበራችሁት ምን ቢሆን ነው እስከዚህ ጊዜ ድረስ የቆየው
ይሄ ነገር እንደተወደደ በህብረተሰቡ ዘንድም ተወዳጅነትን አትርፎ ሁልጊዜ እንዲቀጥል ያደረገው ምኑ ነው? ሌሎቹ አሁን የተወሰኑ አመትም አንዳንድ የማይቆዩ አሉኮ ይወርዳሉ ወዲያው የተወሰኑ ጊዜ ከታዩ በኋላማ። ባቢሎን በሳሎን ግን 22 አመት በመድረክ መቆየት ሊያውም ቲያትር ሆኖ እነት እስቲ ምንድነው ውስጡ ያለው ፍሬ ነገር እንዲቆይ ያደረገው? ታሪኩ በመሰረቱ ያው ሶሻል ላይፍ ነው። የቤተሰብ ኑሮ ህይወትን የሚያሳይ ነው። ሁለት ባልናብስቶች ተጣልተው የሚያደርጉት እልህ አዘል ጉዳይ ነው። በሱ ሴራ ውስጥ ነው የሚያጠነጥነው። ሆኖም ግን መጨረሻው ላይ ግንኙነታቸውን ማለት ይስማሙና አብረው ያንን ሁሉ አጥያታቸውን እንትን ብለው ይገናኛሉ። ይሄ ያለ ነው። አንድ ቲያትር የሚገባውን ደረ እንትን ፈጽሟል ማለት ነው። እፎይታለው ማለት ነው። በዛ ውስጥ ያለው በጭቅጭቁና በእንትን ውስጥ ያለው እንትን ብዙ ሂውመሮች አሉ፣ አስቂ ነገሮች አሉት። የሚፈጠረው ነገር አዳዲስ ያንን አንዱን ለማብሸቅ አንዱን አንዱን እንትን ለማብሸቅ የሚደረግ ፈጠራዎች በጣም እንትን ያደርጋል። በቃ ሰውን ያስደምመዋል እጅግ በጣም በቃ በእንጥልጥል ነው እንትን። በዛ ላይ ደግሞ አለማየሁ በጣም ተወዳጅ ነው። ብዙ ፈጠራ አለው። ከፍቃዱ ጋር በጣም ይቆራኛሉ። ከሌሎችም እንደዚሁ ጋር የመገናኘት እንትኑ አለ። በጣም የመግባባት አንዳንዴ የመግባባት ነው ቲያትር። ከውስጥ ከልብ ሲግባቡ በቃ ሁሉ ነገር ፍሎ ነው የሚሆነው። ነገሩ አሪፍ ነው የሚሆነው የሚሰራው እና ፈጠራቸውና ኢማጂኔሽናቸው ሰው ያቃል። ሁለት ግንብ በቤቱ እንደተሰነጠቀ ማለት ተካፍለው ቤቱን ይኖራሉ። እንደዚህ ወደ ኦዲየንስ እንደዚህ እዚህ ቤትና የማዳመጥ እንትኑን ኢማጂኔሽኑን ይሄኛውን እየታየ እዛ መግባት ይቻላል። በመሰረቱ ግን ኢማጂኔሽኑ ግንቡ እንዴት እንደው እሱ ሁሉ ያስደንቃቸዋል። አዎ እና ድንጋይ ይዞ እንዲህ ሲወረውር ልወርውርበት ምናምን እዚሁ አጠገቤ ይሄ ሁሉ ያስገርመዋል። እና እንደዚህ አይነት እንትኖቹ ራሱ ቲያትሩ የመያዝ ኃይል አለው እና ሰው ይደሰታል። በጣም መደሰትን ነው ፍላጎት ብሎ የሚመጣው። ያንተ ገጸ ባህሪ ምን ነበር እዛ ላይ? የኔ ገጸ ባህሪ አንዱ አብሻቂ ተብሎ ለአብሻቂነት ተብሎ የተቀጠረ ሰው ነው ማለት ገንዘብ ተሰጥቶት እንዲያበሽቅ የሚያደርግ ገጸ ባህሪ ነው። እስኪ ትንሽ በልል፣ እንዴት ነው የምታበሽቀው? እንግዲህ መቶ ሲያግባባህ ራሱ እንዴት አድርገህ እንደምታበሽቅለት ሲነግርህ እሷ ናት የምትነግረኝ። እሺ ሴት ናት? እሷንማ እሱማ ሴት ነው የሚያመጣው፣ እሷ ደግሞ ወንድ ነው የምታመጣው። ጋራጅ ሰራተኛ ነው፣ ከመንገድ ላይ ነው የሚያመጣው። ከዛ አብሽቅልኝ ተብለህ የምታደርገው እንደዚህ እንደዚህ፣ የኔ ውድ ውድሻለሁ፣ ፈቃ ፍቅርሻለሁ፣ ከአንቺ ውጭ መኖራችንን ምቀፊኝ፣ ሳሚ ምናምን ብሎ እንዲነዳ ፈጠራ እንደዚህ በል እንደዚህ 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 በል አድርግ የተባለው ነገር ነው መሰረቱ። አንተ የምትናገረውን ያንኛው ወገን ድምፅህን ብቻ የሚሰማው ይናደዳል፣ ይላል አዎ ምናምን። ከዛ በኋላ እሷም አንድ ነገር በእነሱ የተሰራው ማለት እሷ ያመጣውን ፕሎት እንትን ለማድረግ እሷ ድንገትን አዳ ብቅ ብላ ቁልቁል ስትመለከት የሚያደርጉት የውሸት ነው፣ ጨዋታ ነው የሚጫወቱት። የውሸት ምናምን ውሸት ነው። እሱም እንደገና እንደዚሁ እንደዚህ አድርገ ምናምን ሌላ ነገር ዝም ብሎ ዱላ ምናምን ሲደበድብ ምናምን ነው የሚያሳየ የእኔ ቢጤው ነው አይነት ነው። እኔ የሰራሁትን ነው ይችንማ ገብቶናል በቃ ምናምን። ይሄ በዚህ ሁኔታ እያለ እንትን ሲሎ ነው ማለት በቃ ትሪክ። ለምን ራሳችን እንዋሻለን ነው እንትን ያደርጉት። ግን ለምን ወረደ? የወረደው እንግዲህ አለማየሁ ብዙ አመት ያው ሰርቷል፣ ግን ብዙ ማመልከቻዎችንም አስገብቷል። እኔ በቃኛል እስቲ ደግሞ ሌላ ሰው ይተካ ነበር የሚለው ሌላ ሰው ይተካ እና እኔ ልየው እስቲ እኔም ልየው ይህንን ፕሌይ ለምን እኔ ብቻ እስቲ ሌላም ሰው ይመልከተው ነው
لأن ميستي راسين أنتن للملكات داركتم لا درك وهني تاون لاستي ليه لاست لاست الناونو يعني سوني سرعتن كاسف اللقى استي لاست الناو ويلي لاين الدامينشن كم تاستي لي لاين تم يسرع كم من مانس أرنو دمي مسلي سلازي كبازي مكنياتني وردو بازي مكنيات وك أني وكم وردو بفيتن قدي دت يا بابلون سالون كروي هنا شو تين وانا وانا كاركتروش مالسنا وده وجه إذا شو هيدا شو نبرنا ست متون بترو أكبابلنا يتقبلوا شو نعم نبرن بوقتو يعني تمل كتنال استديث نبرة يثني هيدا شو هود سنت بوت هصيا شو ديث نبرة أكبابل وجه له ما هبرسب آه سنيد قديه برنامج يتزجاجو ويتحسب ويتعلمو كأدم مبلوك هلا تامت بفيديونال مالت جمارتشن بسويدن أجر عندهنا كذا بحالا هنتاوج ياو يسويدنو انتن علت جنزباكم نامن مثلاً بس مكنات في لادرجة نان دجن هذا مو بليلا بكل تمكر بجرمن بكل بجرمن بكل هلو نقدر تك أنا تو أنت نكال له ولا أروبلان بتشالا جمعت أن أنت بتشلو إنيا زعلونا كومديشن إن شلالن بلونو نسو أنت نادر أهون نعم بس بونسرم مادركن وشانن كوزواتشنن بجرمن لما دركس نموكر جرمن إمباسي فيزاون لجزوال ست أنا ማናቀው ምክንያት አልሰጠንም ብዙ ቆየ እነሱ ደግሞ ፕሮግራም ዳድርገው አዳራሽ ይዘው ምን ብለው ምናምን ካሉ በኋላ ይሄ ሲስተጓጉልብን ጊዜው አለፈ የዚህ እንትን የሚከፍሉበት ያዳራሽ ሆቴሉ የምን በቃና ተስተጓጉልባቸው ፌል አደረገ በሱ በሱ ምክንያት እዛ የነበረው ፕሮግራም ህዝቡ ኦዲየንሱ ይሄንን ፕሮግራም እናየዋለን ብሎ ከመስሪያ ቤቱ يا أمد فكادون يوسد من يالا نبرميت أبكو ببرنامج مسارات. يعني فيل هذا الرجع. هم بتعلن قباننا، تعلن إمباسي فيزاون ستن وداو من القيانم بزاو ودا تعلن ميلانو وردن. تنش كان مالت تنش جزيات كسلفن بحالا قبنية تادرجن كذا ودا بارما ميبال كتمالج. ወደ ሱ ሄደን አደረን ከዛ በሁለተኛው ቀን ቲያትር ውድና ቀዳሜን እየጠበቅን ነው መሰራው አውና ያቺን ቀን የመጀመሪያውን ፐርፎርማንሳችንን ሰራን ጥሩ ተመልካች ነበረን እርግጥ አዳራሹ አነስተኛ ቢሆንም ጥሩ ተመልካች ነበረ ያየነው ና ህዝቡ በጣም ደስ ብሎት ደሞ ምን አይነት ባህል አለ ይገርምሻል በየዛ ኮሚኒቲው ቲያትር ሲያሳይ ያገሩን ባህል ምግብ ያቀርባል እሱን በሱም ኢንካም ጀነሬት ያደርጋሉ ይመስለኛል አንድ ምሱ ነው ሁለተኛ መግባቢያ የሰው ሲመጣ እታል እንጀራ ምን በላው ወይ ምናምን ይላል እንጀራ በጣም ለማግኘት በጣም ይጓጓሉ በህብረት አብሮ መብላትን ከተለያየ ስቴት እንትኖች የሚመጡ አገሮች ምናምን እሱን እስከ ያው እስከ ጨረሱ ድረስ ምን ካደረጉ በኋላ ነው እኛ ስራውን ምን ጀመረው አው እና ደሞ ሌላው ጥሩ ነገራቸው ምንድነው የልጆች መዋያ ከልጆቻቸው ልጆቻቸውን ይዘው ይመጡና የልጆች የሚያውሉ ሞግዚቶችን ለብቻ ይቀጥራሉ ለብቻ የሚያጫውት እንትና አለ ሞግዚቶች ማቴሪያል ምናምን አለ በዛ እንዲጫውቱ ይደረጋሉ ልጆቹ እና ረፍሻ ምናምን የለም ምንም የለም ስንት ቦታ ያሳያችሁ? ሰባት ቦታ ነው ያሳያነው ከዛ ወደ ሮም ነው የገባነው ግን ከተሞችኛ ያው ባሉት ቀናት በሳምንቱ ይሄድን ጉብኝት እናደርጋለን የተለያዩ ከተሞች በባቡርም በአውቶቡስም እንዲሁም እንደዚሁ እግራችንም ወክ እያደረግንም ጉብኝት እናደርጋለን እንዲህ ባሳያችኋቸው ቦታዎች ላይ ያሉ ኢትዮጵያውያኖች ምን ያህል ደስተኛ ነበሩ? እጅግ በጣም ነው የሚደሰቱት ያልጠበቁን በበለጠ ምንድነው በፊልም እና በሲኒማ ያየናቸው በስንቱ ላይ እከሌ በእንደዚህ ፊልም ላይ እከሌ በዚህ ፊልም ላይ በእንደዚህ ያላያችሁትም በዚህ በእንደዚህ ምን ያያሉ እንትን ያጎለብቱታል የውቀናውን እንትን እና በዛ በማየታቸው እንደገና ባክቹዋል እንትን ሲያውን በጣም ፎቶግራፍ ከነሱ ጋር መነሳት እናም እንደዚህ
ፈልጋሉ ከኛ ጋር መንሳት ባየ በሄድክባቸው ወይም ባሳያቸው ቦታዎች ላይ ምን ታዘብክ? እንዴ ይሄ ነገር አገራችን ቢሆን አገራችን ቢኖር ብለህ የተመኘው ነገር አለ? አዎ ብዙ ነገሮች አሉ። ስልጣኔው ደረጃ ምንና ምን በጣም ረጅም ብዙ ርቀት አለ። ይሄ ሁሉ እንግዲህ ምንድነው የተዳደር ችግራችን ነው እኛ ጋር ችግሩ። እንጂ ምንም አላጣንም ከነሱ የበለጠ ሪሶርስ እንዳለን አቃለሁ። ምንም ማለት ያለ አይደለም የማስተዳደር ችግር ነው ያለው። ከታች ከአስተዳደሩ ማለት ከቀበሌ ጀምሮ እስከ በላይ ድረስ ያለው ጥሩ የ እንትን የሆነ ይሄ ፖለቲካው ሽኩቻው ምኑ የራሱ ለኔ ብቻ የሚል ቡድን መሆኑ በጣም ነው የሚያሳዝነኝ። ሁሉ ለኔ ለመቦጥቦጥ መስረቅ ምናምኑ ሳኩ ላፕቶፕ እንትናቸውን ብስክሌት ላይ አድርገው ዞሮ መተው መንገድ ላይ አቁመው ሞባይል ላፕቶፕ ምናምን ቁጭ አድርገው ነው የሚሄዱት። ማንንም ማንንም አይነካም። ይህ ራሱ ሰላሙ እንትን ሁሉ በሲስተም ነው። እርግጥ ወሰርቃለው ቢል ወይ አንድ ነገር በሲስተም ይገኛል። የትም ማድረግ አይችልም። የውጭ ሰዎች ናቸውም ተብሎ ለመስረቅም እንኳን ቢወስዱ እንትናቸው ይበላሻል። የሚፈልጉትን ፕሮሰስ ለማድረግ እንትን ያለበት ብላክ ሊስት ውስጥ ከገቡ አለቀላቸው። እነዛ ምንም አይነት እንትን አያገኙም። ይህንስ ራሳቸውን ይጠብቃሉ ሁሉም። እና ሲስተም ጥሩ ነው። ሲስተም ውስጥ መሆን እና ሰላምነቱ 24 ሰዓት ቢኬድ ቢን እንትን ቢባል ቢጫወቱ ምንም አይነት እንትን የለም። እውነት ብቻ ፍቅ እንዴት ነው እውነት ነገር መናገር ውሸት መዋሸት አይፈልግም እዛ ውሸት በፍጹም። እና እቺ እንትናቸው በጣም ደስ ይለኛል። ኑሮ ወርቅት ነው እነሱ እንደሚሉት ከባድ ነው። እኛም ስንመነዘረው ብሩን ከኛ ሀገር ጋር የትና እናላ ነው ወይ ለቁርስ 2000 ብር አወጣን ወይ ነው በእኛ ሲተረጎመው እንደዚህ አይነት ነገር አለ። እና anyway የስታንዳርዱ ነው እዛ የሚኖርበትና እዛም የሚኖርበት ጉዳይ ነው። እሺ እዚህ ከመጣው አመሰግናለሁ። በእርግጥ ምንድነው እነሱ ሀገራቸውን ገንብተው ጨርሰዋል ቀደም ብለው ሁሉም ማለት ሁሉም ሀገሮች ያው ጥንታዊ ሀገሮች ናቸው። ስታይላቸው አንድ አይነት ናቸው። የአውሮፓ ከተሞች በአብዛኛው ተመሳሳይ ናቸው። እና ኦልሞስት ጨርሰዋል። አሁን የሚሰሩት በአእምሮ ላይ ነው ማይንድ ላይ ነው አዳዲስ ፈጠራዎችን በመፍጠር የህዝብን ህይወት የህይወቱን እንትን መቀየር ሲምፕል ኤንድ ኢዚ ማድረግ እንደሱ ነገር ላይ ነው የሚሰሩት። እንጂ ብዙ ነገሮችን ጨርሰው እንደ እንት እንዳሉ ነው። እርግጥ ነው ብዙ የሚቀራቸውም እንግዲህ ባላቸው የሳይንስ ግኝት ብዙ ነገር እንደሚቀራቸው የሰው ልጅ የሚያቆምበት ምንም ነገር የለም። እጅግ በጣም አመሰግናለሁ። እስቲ እንግዲህ ከነዚህ ደግሞ ወጣ ልበልና የህፃናት ፕሮግራም ታዘጋጅ ነበር በፓፔት ታደርገ ዘው ብሔራዊ ቲያትር ላይ አንድ ወቅት ላይ ተከፍቶ ነበርና ምን ደረጃ ደረሰ? አሁን ቆሟል? ለምን ቆመ? አዎ የህፃናት ቲያትር እኔ ቀደም ብሎ በሰባ ውስጥ አንድ የጀርመን አዘጋጅ መጥቶ አዘጋጅቶን የተወሰነ ቮለንተሪ ሆነቱን መርጦ ያሰራን ነበር። እና ሲያሰራን በጣም የህፃናት ሳይኮሎጂ ይለያል እንደ ማንንም ኦዲየንስ ትልልቅ እንትኖች አይደለም። እና ለልጆች የሚያስፈልጉ ነገሮችን እንዴት ቲያትር የሚይዛቸው ነገር ጨዋታ ስቶሪ ወዳሉ በስቶሪ ውስጥ የሚፈልገውን ነገር መናገር አለ ያስፈልጋል። እንደዚህ እንደዚህ የመሳሰሉ ብዙ ቴክኒኮች አሉት። እና ደስ አለኝ በቃ። እና ደሞ ለመጫወትም እንደልብ ነፃነቱ ደስ ይላል። ትልቅ ሰው ሲሆኑ ግን አንድ ኮሚክ የሆነ ነገር ለመስራት ሲባል ትንሽ ወረ እንደዚህ ሰራል እኔ ምናምን የሚባል ሸም የሆነ ነገር ሊሉ ይችላሉ። ግን በህፃናት ላይ እንዲህ አይነት ነፃነቱ ደስ ይላል። ለኮሜዲነትም ጥሩ ነው። እንትን ያበቃል ለህፃናት ቲያትር ላይ መጫወት ማለት ኮሜዲያ ጫወት ላይ ጥሩ እንትን ይሰጣል። እና እሱ በመስራት እየሰራው
ብዙ ያው አድናቆትን ያገኘሁበት ነው። በዛ በሰባዎቹ ውስጥ በሰራሁበት ትልልቅ ፓይለቶች አሉ። አሁን ትልልቅ ቦታ ላይ የደረሱ ሰዎች እናንተ ጋር ቆይ የተሰራ ይችን ቲያትር እኮ ስታሳየን ትዝ ይለኛል ነበር አባቴ ይዞኝ ይመጣ ነበር ምናምን ብለው እንደ እንትን ይጠቅሳሉ። አሁን መንገድ ላይ ወይ በሚያገኙኝ አካባቢ እና ደስ ይለኛል። እንደዚህ እንደ መምህር ማለት ነው አንድ ነገር አስተምሮ አሳውቆ ለአንድ ነገር ማብቃት እንደ ማለት ነው። ደስ ይላል ያን ማየት እና አሁንም እርግጥ ሰራ ነበር በመሃል ተቋርጦ ነበር ህፃናት ቲያትር በብሔራዊ ቲያትር የህፃናትና ወጣቶች በአራት ኪሎ ሲከፈት ብሔራዊ ቲያትር አቆመ ያን ስራ እና አሁንም በአሁንም ሰዓት ላይ ብዙ ቦታ ላይ እርግጥ ቆሟል። ሆኖም ግን እኔ ለምን ይሄንን አልጀምረውም ብዬ የራሴ የሙያ ፈቃድ አውጥቼ በመስራት ላይ ይገኝ ነበር። አንድ ወቅት ላይ ጀመርኩኝ ኦዲየንስ ይሄ ጊዜው የኮቪድ ስለነበረ ልጆቻቸውን ለመላክ በፍጹም ሰው አይፈልግም ነበር እና ጓጉል ጊዜ ስለተከፈተ የተወሰነ ሰው ነው ምንም ያህል ለሚሰሩት ተዋናያን ምዙም የሚጠቅማቸውም አልነበረም። እርግጥ ብሔራዊ ቲያትር ተባብሮኛል በዚህ በነፃ ማሰራት መድረኩን ሰጥቶኝ ተባብሮኝ ሰርቻለሁ። ሆኖም ግን ምንም አጥጋቢ አልነበረም ወቅቱ ኮቪድ ስለነበረ ለማለት ነው። ቀጣይ ምን እንጠብቅ? አሁንም ከተስፋ አበበ ጋር አንድ እንደዚሁ እየሰራው ነው ያለሁት። በመሃል እኔ ለስራ ጉዳይ የአውሮፓ ስለሄድኩኝ አሁን እንግዲህ ስመጣ ደግሞ አንድ ፕሌይ ልከፍት ሞክራለሁ። እሺ የልጆች ፕሮግራም መቼስ የልጅ ፕሮግራም ባሁሳ ብዙ በጣም ብዙ የሚባል ነገር የለም በተለይ በትወና ነገር ላይ የለም ለነሱ ተብሎ የሚዘጋጅና እዛ ላይ እንድትበረታ ነው እኔ ማሳስብ። ምክንያቱም 47 አመት ሙሉ አዋቂው ላይ ነበርክ እና እባክህን እሺ ሞክራለሁ። ልጆች ላይ በጣም መስራት ይጠበቅብናል። አሁን እኔም እንደዚህ መጠብቀው ነው መፈልገው ነው ላይሰንስን የሚያወጣሁት ከዛ አንጻር ነው ነበር እና ይሄ ስራዎች አሁን ገጠሙኝና ተደራረበብኝ። አዎ ብዙ መሰናክሎች አሉት እንደ አዋቂው ቀላል ላይሆን ይችላል ቀላልም አይደለም ግን አንድ መስመር ውስጥ እስከምትገባ ነው እባክህን ትውልድን የማዳን ስራ ስለሆነ እዛ ላይ በርታልኝ ይላለሁ። በዚህ አጋጣሚ እጅግ በጣም አመሰግናለሁ። እንግዲህ እኔ ጥያቄዎችን ወደ መጨረሱ ያለሁት የግል ህይወት ምን ይመስላል? እኔ እንግዲህ ባለ ትዳር ነኝ። ያው የሶስት ልጆች አባት ነኝ። ሁለት ሴቶችና አንድ ወንድ ልጅ አለኝ። ሁለቱ ሴቶች ያው ራሳቸውን ችለው ስራ ላይ ናቸው የሚሰማሩት። ሌላው ወንድ ህፃን አለኝ 10 አመቱ ነው። እሱ ገና ያደገን ያለው። እሺ እጅግ በጣም አመሰግናለሁኝ። እንግዲህ በዚህ አጋጣሚ ማመስገን የምትፈልገው ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና ከዛ በፊት ግን እንደው የሀገራችን ሁኔታ እናውቀዋለን ያለችበትንና የኪነ ጥበብ ሰዎችና የሰላም እጦት እንዴት ትመለከተዋለህ? ምን ማድረግ አለባቸው? ኪነ ጥበብ ትልቁን ድርሻ ትወስዳለች ለሰላም፣ ለፍቅር፣ ለሁሉም ነገርና እንደው ምን መልእክት ማስተላለፍ ትወዳለህ በዚህ አጋጣሚ? በመጀመሪያ ያው በዚህ እንቅስቃሴ ላይ እኔን ለረዱ ማንኛቸውም ለጊዜው ያላስተዋወስኳቸው የቅርብ ዘመዶችም ጓደኞችም የስራ ባልደረቦችም ይሁኑ ይሄንን እኔን ሲደግፉ ለነበሩ ያው ራሳቸው ያቃሉ እጅግ በጣም የላቀ ምስጋናዬን አቀርብላቸዋለሁ በዚህ አጋጣሚ። በተረፈ በዚህ በኪነ ጥበቡና ሰላምና አገር በሚባለው ጉዳይ ላይ በመሰረቱ ኪነ ጥበብ ቀድማ ከአንድ ነገር ቀድማ ጠቋሚ አድርጋ አስተምራ የምትሄድ ናት። ኪነ ጥበብ ግን ብዙዎች እንትን አያውቁትም ማለት መንግስታት እስካሁን አልተጠቀሙበትም። ደርግ አንድ ወቅት ላይ ጥሩ ተጠቅሞበታል። የቅስቀሳ እንትን በማድረግ ምናምን የታጥፎታል ኪነ ጥበብን በመጠቀም ምንድነው በወቅቱ የሶሻሊዝም አይዲያ የሚለውን ነገር ሁሉም ሰው
لوت انسلمي فالك سلانا برانو جن بوستو يراسو يهونا هلوم يراسو انترست يهونا ليلا نگر تبلاش هونو يتبلاش هيدنجي بنتنو بزو كسكسا لاندنتن علاما كسكسا تدرقو بتال تتقمو بتال لما لتنو مساري عنو مند مساري عم تتقمو بتال هونم من دنو من نيوم كينت باب يوازا أسفل لاجون لهبرة سبو تمرت مسات أو نجار دو منجست كفتينيا رداتا يادر رجلت متن مالت سايون بكا ما برتاتات يسفل لجوال أسكدمو إيهنو ماشينري إيهنو مالت هاللبت للوت للوت أنو لليلة على بوليتيكا منعمل سايون للوت أجرون لمعلومات أجريتوان لما صدق كتالات لما كلاكل ميستلو نجروشن تنمادرغو مانجست يبلت اكنت بابن بزنو ميسفلغو كفتنيا داتا وشن كفتنيا دغافوشن بامادرك كنت بابن يك نتس انت دموليس اوف نتس انت كنت بابن نتس انت نعمل اندينورو بامادرك ነጻነቱ ሲኖርኮ ማለት ሴንሰር ማድረግኩ ማለት መጥፎ ነገር ሁሉም ሰውኮ ያቀዋል ሁሉም ሀገሩን ለማሳደግ ነው ዋናው ያንን ቢጠቁም ምንም ቢያደርግኮ ሀገሩን ለማሳደግ ነው ግን እንነጋገር ነው አክቹአሊ ያው በዛ ነገር ላይ ተነጋግሮ ሶሉሽን መፍጠር ነው እንደዚህ መስለኛል ኪነጥበቡ አሜሪካንን አሜሪካን ያደረጋት ዋናው እኮ ኪነጥበብና አርቷ ናት ሊትሬቸሯ ናት እንደዚህ ያደረ እንትን ያደረ ለምንድነውኛ ዩናይትድ ስቴትስ ቦክቱ ነ ባውን ሰዓት ላይ ባለው ኮንሺየስ ሳይሆን በፊት በነበረው እንትን በቀዝም ለንወዳለን ያሜሪካንን እንትን በጣም ለምን በኪነት ባባ በፊልሞቿ በምን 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 በሚያደርጉት እንትን አሜሪካን እንድንወድ አድርጎናል ሰናቀው እ በአሁን ሰዓት ላይ ቢሆን ግን ማለት የነሱ ያላቸው እንትን አላቀም የፖለቲካ ካይድ ምናምን ምናምን ስታዩ ስትገነዘቢው ትንሽ እንትን ያረጋል ባያዝ ያረጋል እንጂ كما ያተኛው ስም ይተበቃል ከሞ ያተኛው ምን ይተበቃል እንግዲህ ያለውን ጥረት ሁሉ አድርጎ መስራት ለሀገሩ የሚሰራበት መንገድ ከሚያሰራው ክፍል ጋር ተቀናይቶ መስራት አለበት አሁን ብዙ ጊዜ አንዳንድ የጥበብ አፍቃሪያን አንጋፋዎቹ የሉም ወደ ቤታቸው ተቀመጠዋል ከመድረኩ ገለል ብለዋል ይባላልና ይሄን ክፍተት አንተ ተመልክተዋል አው እንግዲህ የሚሰሩበት ሁኔታ ምቹ አይደለም አንደኛ የቲያትር ቤቶች እንትናቸው የበዙ አይደሉም ተስፋፉ አይደለም አሁን የግል ድርጅቶች ይሄንን የቲያትር ቤት ቢከፍቱ ምን ቢሉ በቃ ጥበቡ በዛም ፍሉዌንትሊ ይከዳል ውድድር ይኖረዋል አንድ የመንግስት ቲያትር ቤቶችን ብቻ ይዞ እንት ማለት ሳይሆን በተለያዩ የግል ቲያትር ቤቶች ሲኒማ ቤቶች ምናምን ወደዛ እንትን ሲያደርግ ጠበብቶችም ይመጣሉ ማለት ይሰራው ይሰራው የሚጽፉ ሰዎች ይጽፋሉ ያዘጋጃሉ ይተውናሉ እንደዛ ያቄ ግን የኔ ጥያቄ እሺ አሉ የሚባሉ ነባሮች አንቱታን ያተረፉ እጅግ በጣም ጥሩ ነገሮችን አዘጋጅተው የሚያቀርቡ ከጻፍትም ከቲያትርም ሙያተኛም ይሁን ከሁሉም አንካፋ የሚባሉት ገሸሽ ብለዋል አሁን እየተተካ ያለው አንዳንድም በጥበብ ውስጥ ያልተሰማራ ወይም ውስጥ ጥበብ የሌለች እንዲሁ ብቻ ለመቀመጥ ያህል ወንበር ላይ እየተቀመጠ ነው ያለው እነዚህ ትልልቆቹ የሉም የሚል ሐሳብ አለና ይሄንን ሐሳብ አንተ ተጋራዋል ሆይ ነው ወይ እውነት ነው አሉ እንግዲህ ራሳቸው በራሳቸው ተነሳሽነት ጥበቡን ጊዜና ወቅትን እንትን ሳይሉ ዝም ብለው መጻፍና እንትኑን የመጣላቸውን ማቀረብ ማስቀመጥ አለባቸው ሁኔታዎች ሲመቻቹም ማውጣት ይቻላል ይሄ በመሰረቱ
ስለዚህ ሁኔታው ስላልተመቻቸላቸው ነው ከመድረኩ ያጣናቸው ይመስለኛል እንግዲህ ሁኔታዎች ስላልተመቻቸላቸው ይሆናል ግን እንትን የኪነ ጥበብ ሰው ሁሉ ያለውን እንትን ምቅ ኃይል ማውጣት አለበት መሬት ላይ ማውረድ አለበት ይግድ ከዛ በኋላ ማቀነባበር የራሱ ፋንታ ነው ጊዜውን ምናምን ወስኖ ትር ማስተካከል እጅግ በጣም አመሰግናለሁኝ እኔ ጥያቄዎችን ጨርሻለሁኝ ካንተ በኩል ግን ሳላነሰው አላልፍም የምትለው ንጥፍ ካለ ልስጥ እስቲ ድሉን እኔ በዚህ አጋጣሚ በውጪ በተጓዝኩባቸው ግዛት እኛን ለረዱን ኢትዮጵያ ኮሚኒቲ ተለያየ ሀገሮች በጣም ነው ማመሰግናቸው እጅግ በጣም ትብብራቸው የሚያስቀና ነው ደስ ይላል የፍቅር እንደው እኛን ሲያዩ በቃ ልክ አብረውን ያሉ ነው የሚመስላቸው እና በጣም እንትናቸው ህብረታቸው ናቸው በጣም ደስ ይላል በዛ እንዲጸኑ እናደርጋ መኛለው ሆኖም ግን ሀገራችን ሰላም ሆኖ ወደዚህ ወደ ሀገራቸው መጥተው ያንን ፖቴንሻላቸውን እንዲጠቀሙበት መኛለው ከልጆቻቸው ጋር መጥተው ሀገራችን ሰላም ስትሆን ሀገራችን የሰላም እናፍቃለን በዛ ተሆን ደስ ይላል እጅግ በጣም አመሰግናለሁ ተዋናይ ጌታቸው ሸቱ ጊዜህን ሰጠህ ያሉትን ነገሮች እንግዲህ አባይን በጭልፋ እንደሚባል ነገር ቅንጨብ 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 አድርገህ ስላዋየህኝ ስለጨዋወትን እጅግ በጣም አመሰግናለሁ በቀጣይ ደግሞ እንግዲህ ሌሎች ስራዎችን ሰርተህ እንዲሁ እንግዳ የሆነህ መጥተህ በተለይ የህፃናት ፕሮግራሞች ላይ ሰፋ ያለ ነገር ዘርግተህ ሰርተህ እንደምንገናኝ ተስፋ አደርጋለሁ እኔም በጣም አመሰግናለሁ ይመኛለሁ ውድ አድማጭ ተመልካቾቻችን ከተዋናይ ጌታቸው ስለሺ ጋር ያደረኩት ቆይታ ይሄንን ይመስል ነበር አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን እናንተም ሐሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ ለተዋናዩ የምታደርሱት መልእክት ካለ ማስፈር ትችላላችሁ እኛም ወደሱ እናደርሳለን አብራችሁን ስለቆያችሁ አመሰግናለሁኝ ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ ቸርን ሰንበት